እግዚአብሔርን የምናመሰግንበት ብዙ ጉዳይ አለ ወንድሜ፣ በጣም ብዙ ጉዳይ። በምድር ሳለን እግዚአብሔርን አክብሮ መኖር፣ ለእግዚአብሔር ዘምሮ መኖር መልካም። አትርሺው፣ እግዚአብሔርን አትርሳ፣ እግዚአብሔርን አትርሺ፣ ስሙን አትዘንጋ። ምንም እንኳን መከራው ቢበረታ፣ ምንም እንኳን የህይወት ፈተናና ውጣ ውረድ ቢበረታ፣ እግዚአብሔርን ሳታመሰግን አትዋል። ታንክስ ጊቪንግ የአንድ ቀን ድግስ ብቻ አይደለም። ታንክስ ጊቪንግ የህይወት ዘመን ኮሚትመንት ነው። የህይወት ዘመን ዛሬ አመስግነ የምታበቃው ነገር አይደለም። ኤቭሪ ሲንግል ዴይ በየሰከንዱ እግዚአብሔር ማመስገን። ስትነዳ እግዚአብሔር እያመሰግን፣ ስትሰራ እግዚአብሔር እያመሰግን፣ ስትወጣ ስትገባ እግዚአብሔር እያመሰግን ባርከው። በምስጋና ውስጥ ታላቅ በረከት አለ፣ ድልም አለ። ይሄን ጌታ ሳታመሰግን አትዋል። ይሄን ጌታ ሳታከብር አትዋል። ወንድሜ ውለታ አለብን። አዎ ውለታ አለብን።